Jamen. Lea, det er en af tusind, du lader tænke at dele med dig. Amma yemuç, en doğum zamanun. Yamudil için en yerli sigarşı nabber. Mahmut oğlum, hani? Zaten de elim bileni kundur façının attan. Minalvat saat uzaydırsı çak kulani ona limet an. Tanışın da mı kal? Hayır, ne de mı kal? እንሰጣቸዋለሁ። እንዳትተኩስ። ምን ነው የሚተኮሰው? አላልኳችሁ? አሁኑን አስረክባቸዋለሁ። እሰይ! ቴፕ እየፈታ ማስረከቡን ትቶ ክላሽንኮቭ እየፈታ እየገጠመ ማስረከብ ጀመረ ይሄ ልጅ። አክሽ ቀልደት። ይህ እያ ደግሞ ቀልደት። ቀልደት? እያየረል እንዴት? አይ ነው። እኔ ራሴ አንድ ባንድ መጥቼ አስረክባቸዋለሁ። እንቀስቀሰው እንጂ አቆ አንተስ ልጅ እንደቀሰቀስ ቅጀት ይሁን ህልም ይሁን ጊዜ ወስደን ማጣራት አለብን። ቤቱን ኦና አርጋችሁ እዚህ አስቀራችሁት። ይገርም ይገርም። ህልምልም ህልምልም መበልስ ህልምልም መበል። እዚህ ምን ሰራለሽ? ቤት እኮ ነው ያለሁት። እንዴ ይገ ይገ ንቃ። እንዴ ንቃ ንቃ። እንዴ ዛሬም ቃዥቼ ነው አይደለም? ምን ብለት ቃዣለ? እንዴት የሚገርም ቲያትር አሳየር መሰለ አይደለ? ቆንጆ ቲያትር። ተሰማኛል? አንድ ነገር ተሰማኛል? ምን የሚያቃዥህ ነገር እንዳለ የቃዣህትን አንድ ባንድ ንገረኝ። ተናገር እኮ ነው። እኔ እኮ እንዳትጨነቁ ስለፈለኩ ነው። ምንም ነገር ማልነግራችሁ። አሃ ከኛ ከቤተሰቦቹ ውጪ የምትነግረው ሰው አለ ማለት ነው? እንግዳው ስሙ። አንዴ ብቻ አይደለም ለተከታታይ ቀናት ተቀጥሬ መሰራበትን መስሪያ ቤት የታጠቁ ሌቦች ሲዘርፉት በህልም ያቻሉ። እንዴ እኔ ፊልሙ ከብዶኛል። አንተ ተከታታይ ህልም ታያለህ አይደል? ማየት ብቻ እኮ አይደለም የጨነቀኝ። እና ምንድን ነው ያስጨነቀ? በቃ አያቴ በህልም ተደጋጋሚ ያየው ነገር በአሁንም ይሆናል አለኝ። እኔ ምልሽ ፍቅር፣ በህልም ደጋግሞ ያዩት ነገር በአሁንም ይሆናል እንዴ? በጣም ነው ግጥም አድርጎ ነው የሚሆነው። አዎ አሁን እኔ ህልም አያለሁ። በቃ በህልም ያየዋ ጠዋት ሲነጋ በሪያሊቲው ሃይ ኮፒ ራሱ ቁጭ በስር ተላልፎብኛል ማለት ነው። ለምሳሌ አንዳንዴ ከኪያ ጋር እንጣላለን በህልም። አይ እንዲያን እኮ ህልም እኮ ሬር እኮ ነው። ብዙ አናይም እኮ እናንቺ አፍቅር። እንደዚህ አይነት ነገር እኮ አልፎ አልፎ ሊያጋጥም ይችላል። ደግሞ ቅዠትም ሊሆን ይችላል እኮ። ይቄ በቃ ህይወቴ አደጋ ላይ ነው ማለት ነው። የፈሩት ይደርሳል ማለት አይደል? እንዳይደርስባት አትፍራ። ቤተሰቦች አንድ ነገር ልንገራችሁ፣ የሆነ መፍትሄ ካላመጣችሁልኝ እግሬን ከዚህ ቤት አላነሳም። ወንድ ነህ አንተ ወንድ። እናትህ ብላ ወልዳሃለች እዚህ ቤት። ገና ለገና አባቴ ደገፈኝ ብለህ ቦዘን የሆነ ልትቀመጥ እናያለን። እሱም ይሄ
ተሰማለህ? ጠዋት 12 ከሩብ ከመኝታት እናሳለ። ይሄን ግቢ ሰባት እየዞርክ ምን እንደምትጠቃል? ህልምልም መተላል። አዎ፣ እዛን ጊዜ እንደ ያሪኮ ግንብ ይፈርስላል ተገላግለዋል። ይሄ ቆይቂ ለጊዜ ሱቁን ተወት አድርገው ለምን ከቤቱን አትሰራ? እንዲ ስራው ጠፍቶ መሰለኝ ሱቅ የተቀመጠ። ወይ ደሞ ረፍት ይውሰድና ቤት ውስጥ ይሁን። አረ ጎሽ ايه قدوس حساب قراش እሱ ነው የቀራችሁ እንደው ጎረምሳ ቤቴ ቁጭ አርጌ ልቀልብ እንዴ ይሉ ግቡና ተኙ ግቡኑ የምን መጨ ማለት ነው ንጉ በቃ ግን እኔ ጉዳይ እዚህ ቤት መቼ ነው በሲሪየስ የሚታዩ እኪ ቅዠትም ሊሆን ይችላል እኮ ለምን ገብተ ክፍለ አተተኛ ተነሽ አንቺ እንተኛ እንሸልም ምዘማኝል እኔ ምን ይግዬ ጥያቄ ሆነብኝ ነገር ቀድም ይዘው የነበረውን ቃ ወዴት ነበር የምትወስደው? ሃል አባ ሃሎ ወይኔ ቶርክ ሃሎ እሰማለሁ ወይ በቪዲዮ ቢያለ ኔትወርኩና በቪዲዮ እንዴት ላርገው? እሺ ኔ ዛሬ መቼም ለምን እንደደወልኩ ለታካለ። ለምን እንደደወልከው ጭራሽ ረስተዋል? አይደለም እኔ ረስቸው አይደለም አዲስ ነገር ካለ ብዬ ነው። ዛሬ በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ሽኩቴ ወደ ሀገር የገባችበት 35ኛ አመቷ ታስቆጥራለህ እኮ አባ መጨረሻ በእውነት አሁን ስለማታይ ነው እንጂ ወረቀቱን እንኳን ማስታወሻ ጽፈይ ሰጠኝ እጄ ላይ ነው ያለው። ይው ጎሽ ያው ሰዓቷን ዝንፍ እንዳታደርጋት ልክ 7 ሰዓት ላይ ድንገተኛ ግብዣ ስለተጠራው እንጂ እንደዚህም አላስቸግረኝ። ችግር የለውም አንተ አታስብም እንዳንተውኜ መደረግ ያለበትን ነገር አደርጋለሁ እኮ። አደራ እኔ ባላዬ ሽኩቴና የኔ አምላኬ እሺ ላል እኔ ምለው 7 ሰዓት አረን እ እሺ እሺ አንተ ምን አረክ አንቺ ነሽ እኔ ይቅርብኝ አክችልን ቢዚ ነኝ ልበለው ስለሽ አንቺ ነሽ እንዴ ምትጫወችብኝ እንዴ ከሳሲ ተቆሮ እና ካንተ ውጭ ለማን አደረ አንሰጥልኝ ምንድነውማ ሰሞኑን ባልና ሚስቶቹ የሌለ ምትጨቃጫቂ ሆናችኋል። ለአንድ ሳምንት ያለ አባቱን አደረ መጠበቃቀቶት ከኔ ጋር ይጨቃጨቃ። የምን አደረ? እንዴ አቴ ሽጉጥ በቁማሩ ሰው ነው? ምን ያወርሱታል? ለአንድ ሳምንት ያለ እኔ እስከምመለስ እንደራሴ አርገ ተንከባከቦ ብሎ ቢሰጡት እኮ ነው እንደዚህ ሽብር የሚፈጥርበት። ቴንጂኪ የምን ማለት ነው? ያን ያለ እኔን ሰነፍ ለማድረግ የሄድሽበት መንገድ ግን ትክክል አይመስለኝም። እህ እኔ እስራኤል እስራኤል ሽጉጥ ልጠብቅ እንዴ? ነገሩ እኮ ተምታታ። አባ እውነቱ አንዳንድ ጊዜ የሆኑ ሰዎች ትኩረታቸው አንድ ነገር ላይ ብቻ ነው የሚሆኑ። ለምሳሌ እኔ ምግብ እየበላሁ ሌላ ነገር ማሰብ አልችልም። ስሙ አያታችሁ ቢኖር ኖሮ ትሰማላችሁ ልጆች፣ ይሄ ሽጉጥ ኢትዮጵያ ውስጥ የገባው የዛሬ 35 ዓመት ነበር ይላችሁ ነበር። በህንድ ኢትዮጵያ ቆንጽላ ውስጥ ስራዬን ጨርሼ ልመለስ ነው ከቦምቤው ከንቲባ የተበረከተልኝ። ከንቲባው ሚስተር ሻኩር አርፈዋል። የልብ ወዳጄ ነበሩ። ስጦታው የልብ ወዳጄን እያስታወሰኝ ይኖራል። ይል ነበር። ስለዚህ የሽጉጡ 35ኛ ዓመት ልደት ነው መሆኑ ነው። ከይገረም ጋር በድሜ ኩያ ናቸው። አይገርም ለራሴ ችግር ራሴ መፍትሄ አገኘሁ። እውነት አንተ እኮ በጣም ደፋር ሰው እኮ ነህ። እኔ ከዚህ ሽጉጥ ጋር ልደቴ ይከበር ልትል ይሆናል። እንዴት እስካሁን አልመጣልኝ? ምኑ ምን አይነቱ ደነዝ ነኝ እንደ ውይ ግዬ እሱን መወቀ ራሱ ትልቅ ነገር ነው። አባ እስቲ አንድ ያሳየኝ። ምኑን ነው የምታየው? ጣቱ ላይ ቀለበት መኖሩን ለማየት ነው? አታስብ፣ እሱም እንዳንተ ወንደላጤ ነው። እስቲ አንቺ ዝም በይ የርጎ ዝም። አባ እስቲ አንድ ለተዋልልኝ። መቼም በዚህ ሽጉጥ ተኩስና ምታኝ እንደማትለኝ እርግጠኛ ነኝ። አንድ ያውሰኝና ሌቦቹን አስፈራርቼ ልመልስልን። ገራሚ ሀሳብ ነው አይደል? ምን
ይሄ በህልም የምታያቸው ሌቦች በእውነትም እንደሚመጡ ተማመንን አይደል እንዴ? በልጣ ጣምጣብ ነው። ሽጉጡን ይዘህ ስራ ቦታ ሄደ ማራ? ይሄ ግን በጣም ቀበጥክ። ምን አለበት በቃ ሲመጡ አስፈራራበትና በክብር እንደሰጠኝ በክብር ብመልስል። ዝበለተ ዝል እኔ ከበረ ሽጉጥ አንስቼ መሰጠህ ሬዲዮና ቴሌቪዥን እንደምትፈታበት መርጫ መሰለህ? ምን ይጨበልካል? በጣም ትገርማላችሁ። እሺ እሺ ያው በኋላ አንድ ነገር ቦን ግን ምን አለ በሰጠ ነው ብላችሁ እንዳትጸጸቱ። ምን ነው ራስ ላይ እርምጃ መውሰድ አማራ እንዴ? ሊሆን ይችላል እንዶ መሄጃ ያላችሁን ብላችሁ መቀለጅ አረጋችሁ አይደል? ምን ታረጋለሽ? ማን ነው መጫወቻ ነው እንጂ ሊያ ወይ ስንሳት ነው የደግርግዳው ሰዓት? በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ሆኗል። ኢትዮጵያ ለዘላለም ትኑር። ቦቋቃ ሁሉ ደ የተተኮሰው አርቲፊሻል እኮ ነው። ምንድነው እንደሚያረጋችሁ ደ አጭቂያ ፓ አባቴ ቢኖር ኖሮ ይሄ ሽጉጥ የዛሬ 35 ዓመት ከቀኑ 7 ሰዓት ሲል ነው ኢትዮጵያ ውስጥ የገባ ይል ነበር። አባ አደራን ተውጥቻለሁ፣ ናና ተረከበኝ። ከዛ የሆነ ድምጽ ሰማሁና ወደ ውስጥ ስመለከት የሆነ ሰው በር እየሰረሰረ ነበር። ልክ ስጮህ ሮጣ መለጠ ለማ ገብቶ ነበር። ያሽ ያሽ ይገረም ቀደም ይበሳ የእውነት ሰው ገብቶ አይተሽም ባይልሽ? ይኸው በይገረም ስታሾፍ እራሷ ቅዠት ያዛትና አረፈው። ሊያ ግን እርግጠኛ ነሽ ሌባ አይተሻል? በእኔ በብረቱ ነው ተደፍሮ ማቀው ቤታችን እንዴት ተደፈረ? እንዴት ሌባ ገባ ቤታችን? ምናልባት አያቴ የሽጉጡ እንደነት ለማረጋገጥ ሌባ ልኮብን ቢሆንስ? እንዴ ደግሞ ቀልድና ቁም ነገር ላይ እማ ራሱን መጥቶ ሊሆን እኮ ይችላል። እንዴ እናንተ ምን ሆናችሁ? አላማችሁ አልዴ ወይም ደግሞ የይገረም የህልም ሌቦች የእውነት እዚህ ቤት መጥተው ነበር ማለት ነው። እንዴ እነዚህ ሌቦች ግን ከኔ ምንድን ነው የሚፈልጉት? ይገረም ና እንደ ኮኪላ ሽ ብሎ መተኛት ነበር። ጥበቃ መቀጠር አለበት። ለምን? ሌባ ስለገባ ይሄ ምክንያት መሆን አይችልም? አዎ መቀጠር አለበት። አይ አይችልም፣ አንችልም። ጥበቃ እንቀጥራለን። ለምን? ለምን ማለት ጥሩ ነው። እዚህ ቤት ውስጥ የጥበቃ አገልግሎት የሚያስፈልገው ስራ በተፈለገ በዚያ ጊዜ እያንዳንዳችን በተራ ልንጠብቅ ቃል ተግባብተናል። ሁለተኛው በአሁኑ ሰዓት ጥበቃ ለመቅጠር የሚያስችል በጀት የለንም። እሺ ቆይ በፍቃደኝነት የሚጠብቀን የለም? አበላለሁ እንዴ? ተጣውጣ ነው ይለይልን። እኔ ጣውጣለሁ። እንደ ስሟት እንደ ቤተሰብ እንደ ተባበሩኝ ማለት ለጣይ ማውጣቱን እኔ ኃላፊነት በወስድ ለምን መሰላችሁ? አሁን እንደምታውቁት እኔ በጣም ቢዚ ሰው ነኝ። በዛ ላይ ሰሞኑን ፔፐር እኮ እየሰራሁ ጥናታዊ ጽሑፍ አለኝ። ሌላ እንደገና ሽጉጡን መጠበቅ ራሱ ከባድ ስራ ነው ታውቃላችሁ። አባ ምክንያት አትደርድር። ምክንያት እንደርድር ካለን እኮ እኛ ራሱ ብዙ ምክንያት ይኖረናል አይደል እንዴ? እውነት ነው። ከዚህ ቤት ህግና ደንብ ውጭ መሆን አይችልም። እይ ሴቶች፣ እይ ሴቶች፣ አንድ ላይ ስትገጥሙ ቆይታችሁ እጅ እጣ የወጣችበት እያንዳንዱ ሰው ይጠብቃታል። ተግባባል? ወይ ምንድን እንዴ? ገና በአንደኛ ጣ ነው
የሚጸነው? እንዴ እጣ ነው እንጂ እኮ ጨረታ አይደለም። እውነቷን ክያ እኮ እጣ እንጂ ጨረታ አይደለም። ደግሞ ምንድን ነው አንዴ ወጥቶብሻል? ፍርታም ለምንድን ነው የምታፍሪ? ቆይ እሺ፣ ከመቼ ጀምሮ ነው የምጠብቀው? ከአሁን ጀምሮ ነው። ዛሬማ ሌባ መጥቶ ይሄዳል እንዴ? ማደቡ ደቂቂ መጥቶ ሄደ። አዲስ አበባ አንድ ሌባ ብቻ ነው ያለ። በዚህ ሌባ ላባረር አይሆንም። እንደ እህቴን ቀምቶ ቢወጋት። እኔ ሽጉጥ እፈልጋለሁ። ሽጉጥ እቺ ስጭ። ለጊዜው ያለን ሽጉጥ ይሄ ነው። እኔ የአያቴን ሽጉጥ ነው የምፈልገው። የአያቴን የማን? የአያቴን። ዝም በል ዝም በል ዝም በል። እነዚህ ምን ማለት ነው? የአያቴን ሽጉጥ ሰጥቼ ተኩሰሽ ወይ ባርቆብሽ ለሊቱ ሙሉ ጣቢያ ለጣቢያ ሰንከራታት ልገር። አታስቡም አታስቢም። መኳንንት፣ ለምን ቀላውን አውጥተን አሰጣትም? ለነገሩ እስክታስፈራራኩኝ እንደርሳለን። አዎ ቀላው አያስፈልግም። ይኸውልሽ፣ አንቺ ዝም ብለሽ ጩሂ፣ ከዛ እኔ እደርስልሻለሁ። ለአንቺ ማብረሽኛቱኝ እንደ ይገረም ተከታታይ ህልም ማየት ጀመርኩ እኮ። ሶስተኛው ክፍል ላይ ደርሻለሁ። እማ ምን ያስቅሻል? ፍቅር አይዞሽ፣ እኔ ጸልይልሻለሁ። ምንድን ነው ጦር ሜዳ የምትሄድ እኮ አስመሰላችኋት። በሶና ኮዳ ስጧታ። ዘና የሚያደርግሽ መድኃኒት ከፈለግሽ ደግሞ ኪችን ውስጥ አለልሽ። አረቄ ነው አይደል? ፍቅር ፍቅር፣ አይዞሽ፣ ቀን አድርገሽ ጠብቂ። ቢያንስ ሽጉጡ ሆነሽ አሸንፋል። አንቺ ሰርጎ ገብ አብረሽ ትቆሚያታለሽ። ንግር ያለ ከቋሚ ቤተሰቡ የተሰጠ የፍርድ ውሳኔ። ወጣት ይገረም። ወጣት ለማለት እንኳን ትንሽ ይከብዳል። ቤተሰቡ ላይ ላደረሰው ስነ ልቦናዊ ጥቃትና ላሳየው ያልተገባ የተበላሸ የላሸ ቀና ምንድነው? እንዲህ ምን ፍትህ እንዳይጓደል ታይ ያልተጻፋት ተንብቤ ጻፈውን አንብቤ። ይቅርታ ክቡር ፍርድ ቤት፣ ትንሽ ስሜታዊ ሆኜ ነው። አትሁኛ ስሜታዊ።
ላሳየው ያልተገባ ስነ ምግባር ማካካሻ ይሆን ዘንድ ቤተሰቡ ግራና ቀኝ መክሮ በሱ ገለጻ ባንድ ድንጋይ 3 ወፍ እንዳለው እኛም ባንድ ጥፋት 3 ቅጣቶችን አስተላልፈንበታል። አንደኛ ላንድ ሳምንት ከትንሽ እስከ ትልቅ የቤት ውስጥ ግልጋሎት እንዲሰጥ ዝርዝር አፈጻጸሙ ኋላኛ ነዋል። ሁለተኛ ለስድስት ወር ከቤተሰብ ቁብ እንዲገለል የጣለው ምቁብ በሌሎች አባላቶች የሚበላ ይሆናል። ግን ይጥላል? አዎ እንዴ የዳውንም አይከፍላል አሉ። ሶስተኛ ለ24 ሰዓት ከየትኛውም የቤተሰብ አባላት ጋር ንግግር እንዳያደርግ ተወስኖበታል። እንዴ ፍቅር ምንድነው? እንዴ ምንድነው? እንዴ እንደውም ትሮት በመዳፈል ተጨማሪ ቅጣት ተጠብቃል። ተባረክ። ይሄ ትክክል ነው። እስካሁን የተነበበው በጽሁፍ በጆሮ የሰማው አፈጻጸሙ ካሁን ሰዓት ጀምሮ የሚቀጥል ይሆናል። እናንተ ንገቡ። ምንድነው? ይግባኝ ግባ።